ሰላም ውድ ቤተሰቦች ዛሬ ጠቃሚ የሆነ የዳታ ፖርታል ነው ማሳያችሁ ማለት ነው። ይህም ፍሪሊ አቬሌብል የሆነ ዳታን ኦንላይን እንዴት ዳውንሎድ እናደርጋለን የሚለውን ነው አብረን የምናየው ማለት ነው። እጅግ በጣም ጠቃሚ ነው፣ ምክንያቱም ብዙ ሰው ያልተጠቀመበት ሁላችንም ብዙዎቻችን ያልተጠቀምንበት ነው። ግን በምንፈልገው ጊዜ እና በምንፈልገው ሬዞሉሽን ኮንቲኒዩስ የሆነ ራስተር ዳታ ፕሮቫይድ የሚያደርግ ሳይት ነው ማለት ነው። በጣም ተወዱታላችሁ፣ ትጠቀሙበታላችሁ። እስኪ አብረን እንየው። ስለዚህ ዳውንሎድ ለማድረግ የኢንተርኔት ኮኔክሽን ሊኖረን ይገባል። እዚህ እንደምታዩት ክሮም ነው የምጠቀመው። ጎግል ክሮም ቤስት የሆነ ብሮሰር ነው፣ ሞስት ሪኮመንድድ የሚደረግ ማለት ነው። ስለዚህ እዚህ ጋር ዳውንሎድ የማድረግበትን ቺርስ ብዬ ጽፋለሁ። ቺርስ ምን እንደሆነ በኋላ እናያለን ማለት ነው። ቺርስ ምን እንደሆነ እናያለን። ቺርስ ዳታ ፖርታል እላለሁ። ስለዚህ ቺርስ የሚል ይመጣልኛል። እንዲህ ክሊክ ሳደርገው አንዴ ይመጣልኛል ማለት ነው። ስለዚህ ዳታ ፖርታል ነው። እነዚህ ደግሞ ፓኬጆች ናቸው፣ የተለያዩ ፓኬጆች ናቸው ማለት ነው። ለምሳሌ ፐርሺያን የሚባለው ዘ ከረንት ኦፕሬሽን ፐርሺያን ፕሬሲፒቴሽን ኤስቲሜሽን ፍሮም ሪሞት ሴንስድ እንደዚህ ያለ ዳታ ፔሪዮዱ ከማርች 2000 እስከ አሁን ነው። ከቨሬጅ 60 ዲግሪ ሳውዝ ቱ 60 ዲግሪ ኖርዝ ነው። ሪዞሉሽን 0.25 በዲግሪ ነው የሚያስቀምጠው ማለት ነው። እና ሌሎችም እያለ ይቀጥላል። ግን ከዛ በፊት ምንድን ነው ቺርስ የሚለውን ለማወቅ ሃይላይቱ ምንድን ነው የሚለውን አባውት አስ የሚለውን ክሊክ አድርገን እንየው እስኪ። እንግዲህ ቺርስ ማለት ሴንተር ፎር ሃይድሮሜትሮሎጂ ኤንድ ሪሞት ሴንሲንግ ነው። ኢንሹሪንግ ወርልድ ዋይድ አክሴሲቢሊቲ ቱ ሃይድሮሜትሮሎጂ ዳታ። አሁን ሬንፎል ነው እኛ ዳውንሎድ የምናደርገው ማለት ነው። ኢንስፓይሪንግ ሪሰርች ኦን ሃይድሮክላይሜቲክ ኤንድ ዋተር ሪሶርስ ነው። እንግዲህ ከሬንፎል እና ከክላይሜት ዳታ ጋር የተያያዘ ነው ማለት ነው። እንደምታዩት ዋና ቴማቲክ ኤሪያዎቹ እዚህ ጋር ተጠቅሰዋል። ሃይድሮሎጂካል ፕሬዲክሽንስ፣ ዲሽስ ሻፐር፣ ሃይድሮሎጂካል ኤጁኬሽን፣ ሳተላይት ፕሪሲፒቴሽን የሚሉትን ይዟል ማለት ነው። ስለዚህ እንደዚህ አድርጋችሁ ፈርዘር ማየት ትችላላችሁ ማለት ነው። ፈርዘር እነዚህ ኤዲተሮች ናቸው፣ የሚያስተዳድሩት ናቸው። ስለዚህ ፈርዘር እዚህ ዌብሳይት ላይ ገብታችሁ ማየት ትችላላችሁ ማለት ነው። ግን የኛ ዓላማ ግን እዚህ ጋር ተመልሰን ዳታ ማውረድ ነው። አንደኛ በሪዞሉሽኑ የተሻለ ሪዞሉሽን ዳታ ማውረድ ነው። ሁለተኛ ደግሞ ከቨሬጅ የምንፈልገው ደግሞ ለምሳሌ ከ1980 ከሆነ የትኛው ማውረድ አለብን የሚለው እንደ ኦብጀክቲቫችን ይለያል ማለት ነው። ሁለተኛውን ፓኬጅ ብናየው ለምሳሌ ከጃንዋሪ 2003 ዓመተ ምህረት ጀምሮ እስካሁን ድረስ አለ ዳታ ማለት ነው። ፐርሺያን ሲዲአር የሚለው ደግሞ ከ1983 እስከ አሁን ድረስ አለ። ፒዲአር ከ2000 እስካሁን አለ። ለምሳሌ ይሄ ከማርች 1 2000 ፕሬዘንት ይላል ማለት ነው። እስካሁን ድረስ ነው ያለ። ሪዞሉሽን 0.04 በ0.04 ዲግሪ ነው ማለት ነው። እንግዲህ እንደምናውቀው አንድ ዲግሪ 111 ኪሎ ሜትር ነው ማለት ነው። ስለዚህ አንድ ዲግሪ 111 ኪሎ ሜትር ከሆነ 0.04 ዲግሪው ስንት ይሆናል ማለት ነው? ሲባዛ በ111 ኪሎ ሜትር ይሄ ወደ 4 ኪሎ ሜትር ነው ሪዞሉሽን ይመጣል ማለት ነው። ስለዚህ 4 ኪሎ ሜትር ዊዝን 4 ኪሎ ሜትር ባይ 4 ኪሎ ሜትር ሪዞሉሽን አለ ማለት ነው። ስለዚህ ምንድነው ይሄ የሚጠቅመው? ኮንቲኒዩስ የሆነ ዳታ የሬንፎል ዳታ ለማግኘት ይጠቅመናል። ለምን ቢባል ለምሳሌ ስቴሽኖችን እንደዚህ ሬንጌጅ ስቴሽኖችን ዳታ ሰብስበን የምናወጣቸው የተራራቁ ስለሆነ ፕሪዲክት ኢንተርፖሌት ምናምን ስናደርጋቸው በጣም የተራራቀ አንዱ ስቴሽን ከ10 ኪሎ ሜትር በላይ 20 ኪሎ ሜትር በላይ ያለው ነው። ስለዚህ ዊዝን 20 ኪሎ ሜትር ዊዝን 30 ኪሎ ሜትር ኢንተርፖሌት አድርግልኝ ስንለው እንግዲህ የሚኖረውን ዳታ መገመት ይቻላል ማለት ነው። ይሄ ግን ዊዝን 4 ኪሎ ሜትር ኮንቲኒዩስ የሆነ ዳታ ምንም ሳይቆራረጥ አውርደን የምንጠቀምበት ዋና ፖርታል ነው ማለት ነው። ጠቃሚ ነው። ስለዚህ ይህንን ፓኬጅ መረጥ ነው። እዚህ እንደምታዩት 1 2 3 4 የሆነ ፕሮቫይደር አለ ማለት ነው። ዊዝን ዲፈረንት ሪዞሉሽን ነው፣ ዊዝን ዲፈረንት ታይም ስፓን አለ ማለት ነው። እና ዋናው ነገር ደግሞ እዚህ ጋር ነው። አሁን ዳታ ሴት የትኛው ነው? ፒዲአር ነው የሚለውን ማለት ነው። ይሄ ምንድነው የሚለውን እዚህ ዝርዝሩ ማንበብ ትችላላችሁ። ግን እዚህ ጋር እንመጣና ፒዲአር ነው የሚለውን እንመርጣለን። ስለዚህ ታይም ፒሪየድ ምን ማውረድ እንችላለን? እንደምታዩት
ሃወርሊ፣ 3 ሃወርሊ፣ 6 ሃወርሊ፣ ዴይሊ፣ መንዝሊ፣ ይርሊ ኩሙሌቲቭ ማውረድ እንችላለን ማለት ነው። አሁን የአንድ ዓመት ከሆነ መንዝሊ አውርደን ያንን አናላይዝ አድርገን የምንጠቀምበት ነው ማለት ነው። እስኪ እኛ ግን ከ2000 እስከ አሁን ድረስ ያለውን እስከ 2021 ሊሆን ይችላል ያለውን እንየው አውርደን። ያንን ደግሞ በመንዝሊ ስለሚበዛ ይርሊ የሚለውን እስቲ ክሊክ እናድርገው ማለት ነው። ዶሜኑ ምን ይሁን ነው? ሆል ግሎብ ማለት ያው ሙሉን ያለምን ማለት ነው። ያው እኛ አንፈልገውም። ሬክታንግል ሪጅን እንግዲህ ሴሌክት በማድረግ በሬክታንግል ነው። ካንትሪ፣ ፖለቲካል ዲቪዥን፣ ኮንቲኔንታል ቤዚን፣ ሜጀር ሪቨርስ፣ ትሪቢታሪ፣ ዋተርሸድ፣ ሎኬሽን፣ ሼፕ ፋይል። እንግዲህ ሼፕ ፋይል ከፈለጋችሁ እዚህ ጋር ክሊክ ታደርጉና ሼፕ ፋይል ኢምፖርት ማድረግ ትችላላችሁ። ግን ኤክስቴንሽኖቹ ማናቸው? ሼፕ ፋይል፣ የዝር ሼፕ ፋይል፣ ኤስኤችኤፍ፣ ኤስኤችኤክስ፣ ፕሪአርጂ ወይም ኬኤምኤል ወይም ጆችሰን ከነዚህ ኤክስቴንሽን ውጭ አይቀበልም ማለት ነው። ፋይል ታይፕ ካለን ቺዝ አድርገን አፕሎድ አድርገን ማምጣት እንችላለን ማለት ነው። ለምሳሌ በዋተርሼድ ደረጃ ምናምን የምንፈልገው ከሆነ ዳታውን ማለት ነው። ክሎዝ እናድርገውና እስኪ ለዛሬ በምንናየው በከንትሪ ነው። እስኪ ፕሌስ ሴሌክት የከንትሪ ዩዚንግ ዘ ሌፍት ማውስ። እንግዲህ በዚህ በተለመደው ክሊክ መሰረት ማለት እንደዚህ እናደርግና ለምሳሌ ወሪዝ አውር ካንትሪ ኢትዮጵያ። እዚች ጋር እመጣና ኢትዮጵያ እንደምታዩ ባውንደሪው አለ። አንዴ ክሊክ አደርጋለሁ። ኦሬንጅ ይሆናል ማለት ነው። ተመረጠ። ሲመረጥ እንደምታዩት ኦሬንጅ ሆነ። ስለዚህ በካንትሪ ደረጃ ኢትዮጵያ ተመረጠ ማለት ነው። አሁን እዚች ጋር ይርሊ መርጠናል፣ ካንትሪ መርጠናል። ዳውንሎድ የሚለውን እንመርጥና ሴሌክት ዴት ታይም ይላል 2021 ማለት የአንድ ዓመት አርግልኝ ማለት ነው። ግን እዚህ ጋር እንገባና ክሊክ እናደርግና እዚህ ጋር 2001 እንግዲህ ማርች ፈርስት 2000 ነው የሚለው እንግዲህ አቬሌብል የሆነው ግን ማለት ነው ከ2001 ጀምሮ ነው። 2001 ቱ 2021 እንላለን ነው። 2022 አለ የታሰበ 2021 ነው የሚጨርሻው 2021 እንላለን ማለት ነው። ሌላ ፎርማት በምን መልክ ነው ዳታው እንዲመጣ ለምንፈልገው በቲፍ ነው። ኮመንሊ ዩዝድ አርክጂአይኤስ ራስተር ፎርማት ነው እና በምን ታይፕ ነው? ዚፕ አድርገህ አምጣልን ማለት ነው። በዚፕ ይሻላል። ከዛ በኋላ ዳውንሎድ የሚል አለ። ከዛ በፊት ግን ቪዥዋላይዜሽን የሚል አለ። ቪዥዋል እናድርገው እስኪ። ቪዥዋላይዜሽን ማለት ዲስፕሌይ ማድረግ ነው። እዚህ ብሮስ ያደረገ ነው ያሳየናል። እንጠብቃለን። እስኪ እንየው እንጠብቃልና ይሄ ሌጀንድ አመጣልን። በጣም ደስ ይላል። ፕሪሲፒቴሽን ሴትስ ማክሲመም 2587 ሚሜ፣ ሚኒመም 74 ሚሜ፣ ሚን 774 ሚሜ፣ ሚዲያን ደግሞ ይሄ አለን ማለት ነው። የአመቱ ነው እንግዲህ ለ20 ምናምን ለ30 ዓመት ያለው ማለት ነው። ይሄ ለ20 ምናምን ዓመት ከ2001 እስከ 2021 ያለ 20 ዓመት ማለት ነው። ስለዚህ በአመቱ ውስጥ ከፍተኛ የተመዘገበው 2010 ምናምን የሆነ ዓመት ሊሆን ይችላል። 2587 ነው ሚኒመም ይሄ ነው። ደግሞ ይሄ ነው የሚለውን ደግሞ ያሳየናል ማለት ነው። ስለዚህ እዚህ ጋር እንመጣና ተመልሰን እናስተካክላለን። 2001 እንላለን። 2021 በቃ ሁሉም ዝግጁ ነው። አሁን ዳውንሎድ ማለት ብቻ ነው። ዳውንሎድ ማለት ብቻ ነው የሚያስፈልገን ማለት ነው። ዳውንሎድ ስንለው እንደዚህ ይመጣል። ሪትራይቪንግ ዴታ ይላል። እዚህ ጋር ምንድነው የሚለው? ዩር ዳታ ኢዝ ሬዲ ፎር ዳውንሎድ ኢንተር አን ኢሜል አድሬስ ቱ ቢግን ዳውንሎድ ይላል። ስለዚህ ኢሜል አድሬስ ማስገባት አለብን ማለት ነው ዳውንሎድ ለማድረግ። ስለዚህ እዚህ ጋር ኢሜል አድሬስን እስኪ እዚህ ጋር ላስገባ ማለት ነው። አስገባው። ከዛ ዳውንሎድ እለዋለሁ። ፒዲአር ኢትዮጵያ ከ2022 እንደዚህ የሊንኩ ማለት ነው። ከዛ ይሄንን ክሊክ አደርጋለሁ ማለት ነው። ክሊክ አደርጋለሁ። ስለዚህ ሴቭቱ ይለኛል። እስኪ ሴቭቱ የሚለውን አስተካክለው። የት ሴቭ ላድርገው? ሌት ሚ ሴቭቱ ጂአይኤስ ዳታ ውስጥ ኦፕን ላድርግና እዚህ ጋር ሴቭ ላድርገው ማለት ነው። ሬንፎል ብለው እስኪ ሬንፎል ፋይል ኔሚን እስቲ ሬን ለማለት በቃ ከዛ ዳውንሎድ ማድረግ ነው። እንጠብቃለን። እስኪ አሁን
ኦልሬዲ ዳውንሎድ አድርጌዋለሁ። ዲ ውስጥ ጂአይኤስ ዳታ ውስጥ ነው ዳውንሎድ የሆነው ማለት ነው። ዲ እንከፍታለሁ፣ ጂአይኤስ ዳታን እከፍታለሁ። ከፒዲአርን የሚላለው ይህን ኤክስትራክት አደርገዋለሁ። ኤክስትራክት ካልሆነ ማፕ ላይ ከፈትልኝ ኤክስትራክት ፋይልስ ሂር እለዋለሁ ማለት ነው። አሁን ኤክስትራክት ሆኗል ማለት ነው። ኤክስትራክት ፒዲአር እንደምታዩት ኤክስትራክት ሆኗል። ስለዚህ አርክ ማፕ ከፍታለሁ፣ ኦፕን እላለሁ። እስኪ ጂአይኤስ ኦኬ ዲ ሄዳለሁ፣ ጂአይኤስ ዳታ ከፍታለሁ። ፒዲአር ኤክስትራክት ያደረኩትን ማለት ነው። ፒዲአር ሬን የሚለውን እፈልጋለሁ። ፒዲአር ሬን እንደምታዩት ማለት ነው። ይር 1 2001 2002 2003 እስከ 2021 ድረስ አለ ማለት ነው። እስከ 2021 ድረስ አለ ማለት ነው። እስከ 2021 ድረስ አሁን 2001 አለ። ሌት ሚ ሴሌክት shift to this 20 መኖር አለበት ማለት ነው። እንደምታዩት ይሄ አለ ማለት ነው። እዚህ ጋር እንግዲህ ሀይ ይሄ ነው፣ ሎው ደግሞ ይሄ ነው። ለምሳሌ በ2002 የነበረው 2753 ከፍተኛው፣ ዝቅተኛው ደግሞ 69 ሚሊ ሜትር ነው ማለት ነው። ስለዚህ የስንት ዓመት አገኘን? ከ2001 እስከ 2021 ከ2001 እስከ 2021 የ20 ዓመት አገኘን ማለት ነው። ይህንን ለሚፈለገው አገልግሎት መጠቀም እንችላለን። ለምሳሌ 2002ን ልንፈልግ እንችላለን። ሚኒማይዝ ላድርገው እና ስለዚህ የ20 ዓመት አገኘው ማለት ነው። ስለዚህ እንደው ክሊክ አድርጌ ከፈለኩ ክላሲፋይ ማድረግ ይችላለሁ ማለት ነው። ክላሲፋይ ማድረግ ይችላለሁ። እዚህ ጋር የሚፈለጉትን እስኪ ለምሳሌ እናድርገውና አፕላይ ኦኬ ያው ፎርማት ሌቭልስ እና ፎርማት ሌቭልስ እና እዚህ ጋር 10 ሳይሆን 2 አደርገዋለሁ። አፍተር ዴሲማል ፕሌስ ማለት ነው። 2 አደርገዋለሁ። ክላሲፋይ አደረኩት ማለት ነው። በጣም ጥሩ። እንግዲህ ከ69,450 ከፍተኛ 2800 ሚሊ ሜትር ነው ማለት ነው። እንደምታዩት እንግዲህ የሶማሌ ዝቅተኛ ቦታዎች፣ አፋር፣ ኖርዘርን አካባቢ ደግሞ የተወሰኑ ቦታዎች ላይ ያው በጣም ዝቅ ከ69 እስከ 450 ነበረ። እዚህ አካባቢ ደግሞ እንግዲህ ደቡብ ምዕራብ ደግሞ እንደሚታወቀው ከፍተኛ ዝናብ፣ ደቡብ ምዕራብ ሃይላንድስ ከፍተኛ ዝናብ እንደሚያገኝ ያሳያል ማለት ነው። በዚህ መልኩ ለሚፈለገው ጥቅም ማዋል እንችላለን፣ አናላይሲስ መስራት እንችላለን ማለት ነው። ስለዚህ ይሄ በጣም ጠቃሚ የሆነ ሳይት ነው። በፈለጋችሁት ጊዜና የፈለጋችሁትን ኤሪያ ተጠቅማችሁ ማውረድ ትችላላችሁ ማለት ነው። ይሄ ግን 4 ኪሎ ሜትር ዊዝ 4 ኪሎ ሜትር ኢንተርቦት ማድረግ ይችላል which is best ማለት ነው። በጣም ጠቃሚ የሆነ ሳይት ነው። አይሆፕ እንደሚጠቅማችሁ ተስፋ አደርጋለሁ። እንግዲህ ለቻናሉ አዲስ የሆናችሁ ካላችሁ ላይክ፣ ሼር፣ ኮመንት እንዲሁም ሰብስክራይብ አድርጉ። ቸርን ሰንብቱ።